ም ጤና ስጥልን የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋና ስቱዲዮ የሰዓቱን ዜናዎች ይዤላችሁ ቀርብ ያለው ከዜናዎቹ ጋር ምስል እየሀሺም አብሬያችሁ ቆይታ አድርጋለሁ እስከ ዜናዎቹ ፍጻሜ ቆዩ የ2015 ዓ ም የ ኛ ክፍል መልቀቂያ ፈተና ተፈታኞች ከሐምሌ 16 ጀምሮ ወደ ተመደቡበት ተቋም እንደሚገቡ የትምህርት ምዘናና ፈተናዎች አገልግሎት አስታወቀ በዚህም የማህበራዊ ሳይንስ ተፈታኞች ሐም ወደ ተመደቡበት ተቋም ገብተው ሐም 182015 ዓም ገለጻ ይሰጣቸዋል ሲል አገልግሎቱ አስታውቋል ከሐምሌ 19 እስከ 21 215 ዓ ፈተናቸውን ከወሰዱ በኋላም ከሚቀ ጥለው ቀን ጀምሮ ተማሪዎች ወደ መጡበት እንደሚመለሱ ተገልጿል እንደዚሁ የተፈጥሮ ሳይንስ ተፈታኞችም ሐምሌ 22 ና 23 2015 ዓ.ም ወደ ተመደቡበት ተቋም ገብተው ሐምሌ 24 2015 ዓ.ም ገለጻ ይሰጣቸዋል ተብሏል። ከሐምሌ 25 እስከ 28 2015 ዓ.ም ፈተናዎችን ከወሰዱ በኋላ ከሚቀጥለው ቀን ጀምሮ ተማሪዎች ወደ መጡበት እንደሚመለሱ አገልግሎቱ አስታውቋል። የትምህርት ምዘናና ፈተናዎች አገልግሎት አያይዞም ተፈታኝ ተማሪዎች ፈተናውን በሚወስዱበት ጊዜ የፈተናው ህግና ስርዓት እንዲያከብሩ በጥብቅ አሳስበዋል። ተፈታኝ ተማሪዎች ለፈተናው ግልጋሎት ከሚ ሰጡ የጽፈት መሳሪያዎች እርሳስ ላጲስ እና ስክሪፕቶ ውጪ ወደ ፈተና ክፍል ይዞ መግባት ፈጽሞ የተከለከለ መሆኑን እንዲያውቁት ብሏል ተማሪዎቹ ከቤታቸው ሲወጡ መታወቂያ አድሚሽን ካርድ የትምህርት ቤት ዩኒፎርም መያዛቸውን እንዳይረሱ ወላጆችም ይህንን እንዲያስታውሷቸው አገልግሎቱ ጥሪ አቅርበዋል ወደ መፈተኛ ተቋማት ቆሎው ጭቆ በሶ የመሳሰሉ ደረቅ ምግቦችን ይዞ መግባት የሚፈቀድ ሲሆን የቴክኖሎጂ ውጤቶች አይፓድ ላፕቶፕ የመሳሰሉ እንዲሁም ማንኛውም ጌጣጌጥ ሄድ ይዞ መግባት ፈጽሞ እየተከለከለ ነው የትምህርት ምዘናና ፈተናዎች አገልግሎት ተፈታኞች በአካልም ይሁን በስነልቦና ራሳቸውን ዝግጁ እንዲያደርጉ አሳስበዋል የ2015 ዓ ም ብሔራዊ 12ተኛ ክፍል ማጠቃለያ ፈተና ለመውሰድ ከ869 በላይ ተፈታኞች በኦንላይን መመዝገባቸውን ይፋ መደረጉ አይዘነጋም የአማራ ክልል ርዕሰ መስተዳደር ክልሉን እንታደግ ሲሉ ጥሪ ያቀረቡ ባልተለመደ ሁኔታ ላለፉት ሶስት ቀናት በዝግ የተካሂደው የአማራ ክልል ምክር ቤት በክልሉ ወቅታዊ የሰላምና ጸጥታ ጉዳዮች ላይ ከአባላቱ ጠንካራ ጥያቄዎችን ማስተናገዱ ተነግረዋል በምክር ቤቱ ስብሰባ ላይ ጥያቄ ያነሱት የህዝብ ተወካዮች የአማራ ህዝብ አንገት ለማስደፋት ቀንከሌት የሚሰሩ አካላት አሉ ሲሉ ተደምጠዋል አባላቱ ክልሉ አሁን ላይ የገጠመውን አለመረጋጋት ለመፍታት መጀመሪያ የክልሉ አስተዳደር መዋቀር ራሱን መፈ ተሽና ማስተካከል አለበትም ነው ያሉት የምክር ቤቱ አባላት አክለውም ክልሉ ያሉበትን መዋቅራዊ ችግሮች ካላስተካከለና ራሱን አስተካክሎ በግልጽ ካላወጣ የህዝቡ ጥያቄ መመለስ አይቻልም ሲሉም ሀሳብ አቅርበዋል በየአካባቢው የሚስተዋሉ ውጊያዎች የክልሉን ህዝብ እያዳከሙ ነው ያሉት አባላቱ የክልሉ መንግስት መከላከያ ሰራዊት አስገብቶ ውጊያ እንዲደረግ መፍቀድ አልነበረበትም የሚል ትችትም አንስተዋል ከምክር ቤት በአባላቱ ጠንካራ ጥያቄዎች የቀረቡላቸው የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ለቀረቡላቸው ጥያቄዎች በሰጡትም ምላሽ ክልሉን እንታደግ ሲሉ ጥሪ አቅርበዋል ችግራችንን በራሳችን የመፍታት አቅም እንፍጠር ያሉት ርዕሰ መስተዳደሩ በየዞኑ ከምክር ቤት አባላት አምስት አምስት ሰው ተመርጦ የሃይማኖት አባቶች የሀገር ሽማግሌዎች ምሁራን ተጽዕኖ ፈጣሪ ሰዎች የተሳተፉ በት ውይይት ያለምንም ገደብ እንዲደረግ ጥያቄ አቅርበዋል። ርዕሰ መስተዳደሩ ያቀረቡት የውይይት ጥሪ በአስር ቀናት ውስጥ እንዲካሄድም ነው የጠየቁት ርዕሰ መስተዳደሩ እንታደገው ያሉትእና የሚመሩት ክልል በተለይ የመከላከያ ሰራዊት በተለያዩ የክልሉ አካባቢዎች ከተሰማራ ጊዜ ጀምሮ በውጊያ መንገድ በመዝጋት በህዝብ ተቃውሞና በመሳሰሉት ሁኔቶች ውስጥ እያለፈ ነው የመከላከያ ኢታማጆርሹም ፊልድ ማርሻል ብርሃኑ ጁላ ከአማራ ክልል የሰላም እጦት ጋር በተያዘ በቅርቡ በሰጡት አስተያየት ክልሉ ፓራላይዝድ ሆኗል ሲሉ መደመጣቸው የሚታወስ ነው ፊልድ ማርሻሉ የአማራ ክልል አስተዳደር ሽባ ሆኗል የሚል ይዘት ያለውን አስተያየት ከሰጡ በኋላ የመከላከያ ሰራዊት በተለያዩ የክልሉ አካባቢዎች ከፋኖ ታጣቂዎች ጋር ውጊያ ውስጥ ገብተዋል በመንግስትና በታጣቂ ቡድኑ መካከል ያለው ግጭት ገና ከጅምሩ በውይይትና በድርድር እንዲፈታ የተለያዩ የፖለቲካ ኃይሎች ጥሪ ሲያቀርቡ ቢቆዩም አሁንም በተለያዩ የክልሉ አካባቢዎች ውጊያዎች እየተካሄዱ ነው በገንዘብ በእውቅናና በምልጃ አገልግሎትን የሚሸጡ የመንግስት ተቋማት መበራከታቸውን የህዝብን በጠባቂ ተቋም አስታወቀ ተቋሙና የህዝብ ተወካዮች ምክር ቤት የሚሰጣቸውን የመፍትሄ ሀሳቦችና ውሳኔ ጭምር የማይቀበሉ የመንግስት አስፈጻሚ አካላት እንደሚስተዋሉም ገልጿዋል መንግስት ለዜጎቹ ለስራና ለመኖሪያ ቤት ግንባታ የሚያስፈልገውን መሬት የማቅረብ ና በህገወጥ መንገድ እንዳይፈናቀሉ የመከላከል ሀላፊነቱን ችላ ብለዋል ሲሉም ተቋሙ ወቅሷል አንዱ ዓለም ተስፋዬ ተጨማሪ አለው የህዝብን በአጠባቂ ተቋም በ2015 የበጀት ዓመት በመንግስት አስፈጻሚ አካላት በዜጎች ላይ የደረሱ አስተዳደራዊ በደሎችን የመረጃ ነጻነት አዋጅ አተገባበርን እንዲሁም ወቅታዊ ሀገራዊ ጉዳዮችን አስመልክቶ መግለጫ አውጥቷል የመንግስት ተቋማት የሚሰጧቸውን አገልግሎቶች በተመለከተ ከመልካም አስተዳደር መርሆችና ከዜጎች ፍላጎት አንጻር በተመረጡ 47 ጉዳዮችና በ164 ተቋማት ላይ ቁጥጥር ማካሄድ ችያለ ብሏል ተቋሙ በመንግስት ተቋማት አገልግሎት አስጣጥ ላይ በተሰራ የቁጥጥር ተግባር በገንዘብ በእውቅናና በምልጃ አገልግሎትን የሚሸጡ ተቋማት መኖራቸውን ማረጋገጥ መቻሉ በመግለጫው ተመላክቷል በበጀት ዓመቱ 7416 አቤቱታዎች እንደቀረቡለት የገለጸው ተቋሙ የአቤቱታ አቅራቢዎች ቁጥር ከባለፉት ዓመታት ጋር ሲነጻጸር ጭማሪ ማሳየቱንም ጠቁሟል በሸገር ከተማ አስተዳደርና በአዲስ አበባ በቤተ ግንባታ ወይም የጫካ ፕሮጀክት ምክንያት ቤት የፈረሰባቸው ነዋሪዎች እንዲሁም በአማራ ክልል ከከተሞች መስፋፋት ጋር ተያይዞ ያለበቂ ካሳና ምትቅ ተነስተናል የሚሉ ዜጎች በመበራከታቸው ምክንያት አቤቱታው ከፍተኛ ጭማሪ ሊያሳይ መቻሉንም ገልጿል መንግስት የዜጎቹን መሰረታዊ ፍላጎትና የአገሪቱን ተጨባጭ ሁኔታ እያገናዘበ ለዜጎቹ ለስራና ለመኖሪያ ቤት ግንባታ የሚያስፈልገውን መሬት የማቅረብ የማስተዳደርና በህገ ወጥ መንገድ እንዳይፈናቀሉ የመከላከልና የመጠበቅ ኃላፊነቱን ችላ ብሏል ሲልም ተቋሙ ወቅሷል በተለይም ከመኖሪያ ቤት ችግር ጋር በተያያዘ ያለውን መሰረታዊ ችግር ለመፍታት ህዝቡን ያሳተፈ ጥረት ከማድረግ ይልቅ ህገወጥ ግንባታ ነው በሚል ሰበብ ዜጎች ካላቸው አነስተኛ ገቢ ላይ ቆጥበው ከሰሩት መኖሪያ ቤታቸው እንዲፈናቀሉ ተደርጓል ያለው በዚህም የተነሳ በአዲስ አበባና ክልል ከተሞች ባደረገው የክትትልና የቁጥጥር ግኝት ህፃናትን ጨምሮ አራስ እናቶች ለጤናና ለደህንነታቸው አስጊ በሆነ ስፍራ ለመጠለል መገደዳቸውን አረጋግጫለሁ ብሏል መንግስት ቤቶቹን እንዳፈረሰ ሁሉ በወቅቱ በስራ ላይ በነበሩ የመንግስት አካላት ላይ ተገቢውን ጥናት አድርጎ እርምጃ አለመውሰዱ በእርግጥም ተመሳሳይ ህገወጥ ድርጊትን ለመከላከል ያለው ቁርጠኝነት በህዝቡ ዘንድ ጥያቄ ውስጥ እንዲወድቅ አድርጎታልም ብሏል ዜጎች ወደ ህገወጥ የመኖሪያ ቤት ግንባታ እንዲገቡ ያደረገው ገፊ ምክንያትን በመለየት በቀጣይነትም ህገወጥ ግንባታ በሚቆምበት አግባብ ላይ ዘላቂ መፍትሄ እንዲቀመጥ ምክራ ሀሳብ ቢቀርብም በመንግስት በኩል ግን የታየ ለውጥ የለም ሲል ተቋሙ አስታውቋል ተቋሙ በትግራይ አማራ በአፋር በቤንሻጉል ጉሙዝ በሶማሌና በደቡብ ብሔራዊ ክልላዊ መንግስታት አንዳንድ አካባቢዎችና ተፈናቃዮች በተጠለሉበት ካምፖች በመገኘት በርካታ ክትትልና ቁጥጥር ባደረገበት ወቅትም ከመንግስት በኩል አፋጣኝና ተገቢ ድጋፍ ያለማድረግ የተፈናቀሉ ዜጎችን ወደ ነበሩበት አካባቢ የመመለስ ችግር መመልከቱንም ገልጿል አንዳንድ የመንግስት አስፈጻሚ አካላት በተለይም የከተማ አስተዳደሮች ተቋሙ የሚሰጣቸውን የመፍትሄ ሀሳቦች ለመፈጸም ፈቃደኛ ካለመሆናቸውን በላይ በህዝብ ተወካዮች ምክር ቤት የቋሚ ኮሚቴ አባላትና የክልል አፈጉባኤዎች ጭምር የሚሰጧቸውን ውሳኔ ያለመቀበል ሁኔታዎችን ያሳያሉ ብሏል ከዚህ አንጻር የርጋለምና የባህር ዳር ከተማ አስተዳደሮች ለአብነት የተጠቀሱ ናቸው ከመረጃ ነጻነት አዋጅ ትግበር አንጻር የመንግስት አስፈጻሚ አካላት በተለይም ለመገናኛ ብዙሃን መረጃዎችን ያለ ችግር መኖሩንም ገልጿል ተቋሙ የመንግስት አስፈጻሚ አካላት ላይ የወንጀል ክስን መመስረትን ጨምሮ የተሰጡ የመፍትሄ ሀሳቦችን ያልፈጸሙ ተጠሪ ተቋማትን ለህዝብ ተወካዮች ምክር ቤት ሪፖርት በማድረግ ተጠያቂ እንዲሆኑ እየተንቀሳቀስኩ ነኝም ብሏል እንደ ማንኛውም ክልል የትግራይ ክልልም መደበኛ ፖሊስና ሚሊሻ ብቻ ነው የሚኖረው ሲሉ ጄኔራል አበባው ታደሰ ተናገሩ የጦር ኃይሎች ምክትል ጠቅላይ ኢታማዦርሹም ጄኔራል አበባው ታደሰ መከታ ከተባለ የመከላከያ ሰራዊት መጽሔት ጋር ባደረጉት ቆይታ በልዩ ኃይሎችና ሌሎች ኢመደበኛ ኃይሎች መልሶ ማደራጀት ዙሪያ አስተያየት ሰጥተዋል በዚህም የትግራይ ኃይልን በተመለከተ ከትግራይ ጋር ተያይዞ ያለውን እንደ ማንኛውም ክልል እሱ የሚኖረው መደበኛ ፖሊስ ሚሊሻ ብቻ በተቀመጠለት ስታንዳርድ ብቻ ነው የሚሄደው ሲሉም ምክትል ኢታማዦሹም ተናግረዋል ጄኔራል አበባው ታደሰ ከልዩ ኃይል ጋር በተያያዘም አሁን ላይ ምንም በልዩ ኃይል የሚታዘዝ አደረጃጀትና የኮማንድ ስርአት ያለው የለም ወይም መከላከያ አልያም መደበኛ ፖሊስ ወይም ፌዴራል ፖሊስ ሆኗል ብለዋል በሌላ በኩል ሸኔን በተመለከተ እና የውይይት መንገድ መንግስት የያዘው ፕሮግራም ስለሆነ ክፍት ነው ሲሉ ምክትል ኢታማጆርሹም ከመጽሔቱ ጋር በነበራቸው ቆይታ አንስተዋል ነገር ግን የሸኔ ኃይል በጉልበት ስልጣን መያዝ አለብኝ መንግስትን መገልበጥ አለብኝ የሚል ከሌሎች ጽንፈኛ ኃይሎች ጋር ተመሳሳይ ዘዴ ስላለው መከላከያም ከዚህ ኃይል ጋር እየተዋጋ ነው ሲሉ ተናግረዋል አላማይን አሳክ ካለው በሚል የሚንቀሳቀስ ሀይል ካለ እንደ ሀገርም አንቀጥልም ሀገርን ማስቀጠል የሚቻለው በውይይት ነው ሲሉ ማክለዋል ከዚህ ውጭ ያሉ አማራጮች ግን የተሳሳቱ እንደሆኑና ዝግ እንደሆኑ ለማሳየት ሰፋ ያሉ ስምሪቶችን እያደረግን ነው ያሉት ምክትል ኢታማጆርሹም በስምሪቶቹም ውጤት እያገኘንባቸው ስለሆነ አጠናክረን እንቀጥላለን ብለዋል የአብዛኛውን የኢትዮጵያ ህዝብ ኑሮ ያቃወሰው የዋጋ ግሽበት መንግስት ሊቀለብሰው ከማይችልበት ደረጃ ላይ መድረሱን የኢትዮጵያ የኢኮኖሚክስ ባለሙያዎች ማህበር አስታወቀ ኢኮኖሚያዊ ጉዳዮችን በማጥናት የሚታወቀው ማህበሩ አጥኚዎች እንደሚሉት የኑሮ ውድነት የዋጋ ንረት አለቅጥ አሻቅቧል አጥኚዎቹ እንደሚሉት የዓለምና የሀገር ውስጥ ግጭቶች የዓለም አቀፍ ድጋፍ መቀነስ የሀገር ውስጥ ምርትና አቅርቦት መቀነስ የዋጋ ግሽቦትን እጅግ ካናሮት ምክንያቶች ይጠቀሳሉ ከአጥኚዎቹ አንዱ እንዳሉት የመንግስት የመጀመሪያ ስራ መሆን ያለበት ሰላምና ስርዓት ማስከበር ነው መንግስት ይህንን መሰረታዊ አንገብጋቢ ችግር ለመቀልበስ የመጀመሪያው እርምጃው ሰላም መረጋጋት ህግና ስርዓትን ማጽናት ነው ያሉት እኒሁ ተመራማሪ ማህበሩ መንግስትን ፖሊሲ ለመቅረጽ የሚያግዘውን በክልሎች መካከል ፍትሐዊ የድገት ደረጃ እንዲኖር እና ሀብትን ለመደልደል ወቅታዊና ትክክለኛ መረጃ የሚያቀርብለትን አዲስ የልማት መለኪያ የተሰኘ የምርምር ስራ ማህበራቸው ማቅረቡን ተናግረዋል በኢትዮጵያ ምጣኔ ሀብቱ ዙሪያ ጠንካራ የምርምር ውጤትና የፖሊሲ አማራጮችን በማጽናት ለሚመለከተው አካል በተለይም ለመንግስት የሚያቀርበው የኢትዮጵያ ኢኮኖሚክ አሶሲሽን በኢትዮጵያ ምጣኔ ሀብት ዙሪያ ያጠነጠነውን ሀያኛውን አለም አቀፍ ጉባኤ ሐምሌ 14 ቀን 2015 ዓ.ም በአዲስ አበባ ማካሄድ ጀምረዋል መንግስት በመገናኛ ብዙሀን ላይ የሚፈጽመው ተደጋጋሚ ዘረፋዎችን መርምሮ ውጤቱን ይፋ እንዲያደርግ የኢትዮጵያ ብዙሀን መገናኛ ምክር ቤት ጠየቀ ምክር ቤቱ ያልታወቁ ሰዎች የሚፈጽሟቸው ዘረፋዎች እየተቀናጁና የታሰበባቸው መምሰላቸው የቢሮ ሳይሰበሩ ሳይሰበሩና በተመረጡ መገናኛ ብዙሃን ላይ የሚፈጸሙ መሆናቸው ችግሩን ይበልጥ አሳሳቢ አድርጎታል ብለዋል በዘረፋዎቹ ዙሪያ ፖሊስ የሚያደርገው ምርመራ ዘገምተኛና ሂደቱ ግልጽነት የጎደለው መሆኑንም ምክር ቤቱ ተችቷል ከቅርብ ጊዜ ወዲህ ተመሳሳይ ዘረፋዎች በአስቸጋሪ የኢትዮጵያ የሚዲያ ማህደር ውስጥ በሁለት እግር ለመቆም እየተፍጨረጨሩ ያሉ ታዳጊ ሚዲያዎችና የሲቪል ማህበረሰብ ድርጅቶች ላይ እየተስተዋሉ ነው የተለያዩ ዩኒቨርስቲዎች ዩኒቨርሲቲዎች በልዩ ልዩ ትምህርት ዘርፎች ያሰለጠኗቸውን ተማሪዎች አስመረቁ በዚህም የባህር ዳር ዩኒቨርሲቲ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሀረማ ዩኒቨርሲቲ መቅደላ አምባ ዩኒቨርሲቲ ሲቪል ሰርቪስ ዩኒቨርሲቲ ኮተቤ የትምህርት ዩኒቨርሲቲ ጨምሮ አርሲና ቦንጋ ዩኒቨርሲቲዎች በተለያየ ምርሃ ግብር ያሰለጠናቸውን ተማሪዎች አስመርቀዋል ከዚህ ጋር በተያያዘም ዩኒቨርሲቲዎች ለሀገር ከፍተኛ አስተዋጽኦ ላበረከቱ የተለያዩ ግለሰቦች የክብር ዶክትሬት ዲግሪ ሰጥተዋል በዚህም የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ለቀዳማዊ ትመቤት ዝናዋሽ አሽታያቸው የክብር ክብር ዲግሪ ሰጥቷል ቀዳማዊ እመቤት ዝናሽ ታያቸው በትምርትና በሰባይ ልማት ዘርፍ ላበረከቱ አስተዋጽኦ የክብር ዶክትሬት እንደተሰጣቸው ተዘግቧል የባህር ዳር ዩኒቨርሲቲ እንደዚሁ ለጋዜጠኛ ማዛ ብሩ የክብር ዶክትሬት ዲግሪ አበርክቷል በተመሳሳይ ዩኒቨርሲቲው ለሆላንዳዊ ሄሪን ሆልት ላንድ በአትክልትና ፍራፍሬ ሰብል ዘርፍ ላበረከቱት አስተዋጽኦ የክብር ዶክትሬት ሰጥቷል የአርሲ ዩኒቨርሲቲ በበኩሉ ለአትሌት ቀነኒሳ በቀለና ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ የክብር ዶክትሬት ዲግሪ ሰጥቷል ይህ በእንዲህ እንዳለ በአሜሪካን ሀገር ሚኒሶታ የሚገኘው ኢስላሚክ ዩኒቨርሲቲ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼክ ሀጂ ኢብራሂም ቱፋ እና ለአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዚዳንት ሼክ ሱልጣን ሀጂ አማን የክብር ዶክትሬት አበርክቶላቸዋል የውጭ ዜናው ከንሮ ውድነትና ከታክስ ጭማሪ ጋር በተያዘ በኬንያ ለሶስት ቀናት የተጠራው የጎዳና ላይ ተቃውሞ ተጠናቀቀ በተቃውሞ ሰልፍ ወቅት የኬንያ የተቃዋሚ ፓርቲ መሪው ራይላ ኦዲና ጋ አንዴም በአደባባይ አለመታየታቸውን ተከትለው ከአንድ የኬንያ የቴሌቪዥን ጣቢያ ለቀረበላቸው ጥያቄ የተቃዋሚ ፓርቲ መሪዎች በጎዳና ላይ መታየት ግዴታ አይደለም ሲሉ ተናግረዋል ባለፈው አመት በተካሄደው አጨቃጫቂ ፕሬዝዳንታዊ ምርጫ የተሸነፉት አንጋፋ ፖለቲከኛ ጨዋታን የሚቀይር ሰላማዊ ሰልፎች የህዝቡ እንጂ የኔ ብቻ አይደሉም ብለዋል የኔ መቅረት ከፕሬዝዳንት ዊሊያም ሮቶ ጋር ለመስማማት የተደረገ ሴራ ነው የሚለው ሀሳብ በማስተባበል የመንግስት አካል ለመሆን አልፈልግም ሲሉም ተናግረዋል ፕሬዚዳንት ሩቶ በበኩላቸው አሁን ያለውን አለመግባባት ለመፍታት ከኦዲንጋ ጋር ለንግግር እንደማይቀመጡ አስታውቀዋል በምስራቅ አፍሪካዊቷ ሀገር ኬንያ ለሶስት ቀናት የዘለቀው ተቃውሞ መጠናቀቁን ተከትሎም ትምህርት ቤቶችና ንግዶች እንደገና ሲከፈቱ ነገሮች ወደ መደበኛው ሁኔታ እየተመለሱ ይገኛል ሲል የዘገበው ዘኤስት አፍሪካን ነው ሰሜን ኮሪያ በርካታ ክሩዝ ሚሳይሎችን ማስወንጨፏን ደቡብ ኮሪያ ገለጸች ፒዮንግያንግ ወደ ኮሪያ ልሳነ ምድር ምዕራባዊ የባህር ክፍል ምን ያህል ክሩዝ ሚሳይሎች እንዳስወነጨፈች ግን ሲኦል በመግለጫዋ አላብራራችም አሜሪካና ደቡብ ኮሪያ ለሚያደርጉት ወታደራዊ ልምምድ የሚሳይል ማስወንጨፍ ምላሽ የምትሰጠው ሰሜን ኮሪያ ከቀናት በፊት የባላስቲክ ሚሳይሎች ማስወንጨፏ ይታወሳል ዋሽንግተን ወደ ደቡብ ኮሪያ ከ40 ዓመት በኋላ ኒኩሌር ተሸካሚ ባህር ሰርጓጅ መርከቧን እንደምትልቅ ማሳወቋን ፒዮንግያንግ አስቆጥቷታል ወታደራዊ ልምምድ ሆነ በማቀብ የኒኩሊር ፕሮግራሜን አታስቆሙኝም በማለት ፒዮንግያንግ የባላስቲክ ና ክሮዝ ሚሳኤል ሙከራዋን አጠናክራ ቀጥላለች ተመልካቾቻችን ከእሳት አዲስ አበባ ና ስቱዲዮ ለሰአቱ ያስኳቸው ዜናዎች ይህንን ይመስላሉ ከዜናዎቹ ጋር ምስል እያሽም አብሬያችሁ ነበርኩኝ ከቀሪ የይሳት ዝግጅቶቻችን ጋር መልካም ቆይታ